ጳጉሜ 2 የሪፎርም ቀንን ምክንያት በማድረግ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ቂርቆስ ቅርንጫፍ በመገኘት አገልግሎት አስተጣጡን ተመልክተዋል። አንድ ተገልጋይ ስንት ደቂቃ ፈጀበት? ስታንዳርዱ ምን አለው? የአዲስ አበባ ከተማ አስተዳደር በተለያዩ ተቋማት ላይ አገልግሎት አሰጣጡን ለማሻሻል ሪፎርምን እየተገበረ ይገኛል ያሉት ከንቲባ አዳነች አቤቤ ሪፎርሙ በተለያዩ ዘርፎች ላይ ተጨባጭ ለውጥ እንዳመጣ ሁሉ አገልግሎት አሰጣጡ ላይም ተጨባጭ ለውጥ ማምጣትን ታሳቢ አድርጎ ወደ ተግባር እየተገባበት መሆኑን ተናግረዋል። ሪፎርምን በተግባር እየፈጸምን ህዝባችንን በታማኝነት፣ በቅንነት፣ በላቀ ትጋት ለማገልገል እንደገና ቃላችንን የምናድስበት ነው። እስከዛሬ ድረስ የተጓዝንበት መንገድ ቃላችንን በተግባር መተግበርን ያሳየንበት ነው። በተሟላ ሁኔታ ፈጽመናል አንልም። ልክ በፕሮጀክቶች ላይ በሌሎች ስራዎቻችን ላይ ባመጣነው ለውጥ ልክ አገልግሎት ላይም ለማምጣት በትልቅ ትጋት ነው የገባ ነው። በመዲናዋ አገልግሎት ሰጪ ተቋማት ላይ የሪፎርም ስራ መከናወኑን የገለጹት ከንቲባ አዳነች ከነዚህ ተቋማት ውስጥ አንዱ የሆነው የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ሪፎርሙ ውጤታማ እንደሚሆን መነሻ ስራን ማሳየት ይችላል ብለዋል። 16 የሚደርሱ ተቋማትን መርጠን ወደ ሪፎርም አስገብተን በልዩ ሁኔታ እየደገፍን እየተሰራ ነው። አንዱ እንግዲህ የአሽከርካሪ ተሽከርካሪ ባለስልጣን ነው። በጥሩ ሁኔታ ሪፎርሙን ለመተግበር እና ውጤታማ መሆን እንደሚቻል መነሻ የሆነ ስራ አሳይቶናል። እነኚህ መነሻ ስራዎች በተሟላ ሁኔታ ሲተገበሩ ከተማችን ላይ ትልቅ እንግልት፣ የሰዓት ቁጠባ፣ የአገልግሎት ልዕቀትን ሊያመጡ እንደሚችሉ አይተናል። እስካሁንም ባየነው ውጤት እጅግ በጣም አበረታች ስራ ነው የተሰራው። የተጀመሩ መልካም ስራዎችን በማጠናከር ዘርፉ ቀልጣፋና የዜጎችን ፍላጎት ያሟላ ይሆን ዘንድ ካሁኑ በተሻለ መልኩ ሊሰራ እንደሚገባም ገልጸዋል። በጀመራችሁት አትርኩ፣ የበለጠ ለመስራት ታጠቁ። የሰራችሁ ስራ ውጤታማ ነው። የበለጠ ውጤቱን ማስፋት ሁሉም ቅርንጫፍ ላይ በዚህ ደረጃ ለማሳደግና ዘንድሮ የገባችሁትን ቃል ለሚቀጥለው በተግባር ብላችሁ በኩራት የምትናገሩበት ፍጻሜ ላይ እና ውጤት ላይ እንድትደርሱ አደራላለሁ። የከተማ አስተዳደሩ በሁሉም የአገልግሎት ተቋማት ላይ አገልግሎት አሰጣጡ የተሳለጠና ተአማኒ እንዲሆን የጀመራቸውን ስራዎች አጠናክሮ እንደሚቀጥልም ተመላክቷል።